السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، قبل السلام مست يا الكنوز العظيمة تمرتاشن. قال المؤلف وفقه الله تعالى: تغليظ تحريم الربا، يا ربا والذي مبلات يا حرام النتو غلظة كبلتو من يأكل اندهونه اسكم اندرس اندهونه يمي أساي حديث يمي تكسبت فصلا. لعن صلى الله عليه وسلم يا الله ملك تنيا رقم وال آكل الربا ربان يمي بلاسو وموكله لليلوتي يسد يمي عبلانم سو نبي صلاة والسلام رقم وال يهم إمام مسلم بكتر عندما توهم سازتين وزقبت حديث يتنقر سيهون وزاد الترمذي إمام الترمذي جمروال وغيره ليلو جمروال وليلا زقبا وشاهديه يولد واللاي قبيت لاي شاهد هون ومسكر هون ويميكر بوسو وجنم وكاتبه والصحافي يهون نمسو جمر نبي صلى الله عليه وسلم رقم وعلا إن نم ترمذي بحديث قطر عند شيء قلت مثل سدست أبو داود سوستشي سوستمتو سلاسة سوستنيو حديث لاي زقبه تعالى ربا مالت تجماري جنزب مكة والمالت ربا بجنزب بوركنا ببر بتراتري اندالة نبي عليه الصلاة والسلام تناقروا وركن بورك برن ببر سندين بسندين قفسن بقفس تيمرن بتيمر جعون بجو الجبع الجنة وكل كهونة تكعيرو يجمّر ويمياس جمّر ربا استقفتو البلا النزيه رقمو عينة تاتشو كتلاعية عند فلقاتشو شتو بلا عينة تاتشو كتلاعية عند فلقاتشو شتو بلا عينة تاتشو كتلاعية مالت سندين ببر ويمبور كسي قزاندسو وكل ما هون على لبت سايب بالم الجبع الجمع هون على لبت سايب بالم نجرقن واركن برسي قزا الجبع الجمع هون على لبت سندين بسندين سي قزو وكل ما الجبع الجمع هون على لبت سندين بليلة كسوغا بماي مساسل أهل سي قزو سي شتو أنا سندين بسندين سي شتو أحكامات تلعين ربا عند رسول الله صلى الله عليه وسلم كبيران كبار ونجان سووچم بكلالو كربا عندما يدنو تنقروال بزوائنة من دالو تنقروال وما ملكونو كربا مدنو بلن للناسب لن ماري كبان قال هنا ربا لاي فقد تتاميون بتزواري مولك لي متى يشلا بر يزر الزرو عند بر تقبلو زتنا مسانتيم ويوم زتنا سانتيم ميساتو سوود شار هيغل سريبان بر ببر سيهون اكل مهون عالبت اجب اجب مهون عالبت ورق لي كيرو هيدو ابلالتو كيرو ميمتوال هيم راسوني شالة ريبان ورق منشتو ليلا مقزات هاليا رقمو عروقيو مكلوم بقرام اكل هونو ملوات انجي السرامة مستامتيا قلق قلنا وسلة بالة غرام وكل كمهونو غا بادس كيرو ممتاتا اجان ورق بورق سيهون وكل مهون اللبت اجب اجب مهون اللبت بر ببر سيهون وكل مهون اللبت اجب اجب مهون اللبت ورق ببر سيهون اجب اجب مهون اللبت وكل مهون اللبت اي بال يو جمن زاريم لاي مزو يري باينتو اجار دولارن ببر ريالن ببر سيمان زرو اجب اجب مهون اللبت دالتو واقا مهون اللبت بزو سوچه هيني يارقوار اللبت ከውጭ ሀገር ይሄን ያክል ብር አስገብቼ ያለሃለው ይላሉ። ሚልከው ሰው ውጭ ሀገር ውጭ ሆኖ ለሚልከው አካል ዶላሩን ሪያሉን ዲናሩን ሰጥቶ ይሄዳል።
እዚህ ቤተሰቦቹ ነው የሚከበሩት። ይሄም ሪባን ከአቶም ዞሮ ሁለቱም ገንዘብ በገንዘብ ሲሆን አይነቱ አንድ ከሆነ እጅ በእጅም እኩልም መሆን አለበት። ገንዘብነቱ አንድ ቢያደርገው አይነቱ ከተለያየ ግን እጅ በእጅ መሆን አለበት። ዶላር በዶላር እጅ በእጅ እኩል መሆን አለበት። ዶላር በብር ሪያል በብር ሲሆን እኩል መሆን አለበት አይባልም፣ እጅ በእጅ ግን መሆን አለበት። እንካ ዶላሩን አምጣ ብሩን፣ እንካ ሪያሉን አምጣ ብሩን መባል አለበት። ይህ ካልተደረገ ሪባን ይላል። ከሪባ መጠን ከባድ ከሪባ ትንሹ የሪባ አይነት እናትን የመገናኘት ያክል ነው ወንጀሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዝቅተኛው የሪባ ወንጀል እናትን የመገናኘት ያክል ነው ክብደቱ። ኢማሙ ማሊክ ቁርአንን ከላይ እስከታች አገላበጥኩ ከባድ ወንጀል ከሽርክ ቀጥሎ ማለታቸው ነው ሪባ ሆኖ አገኘሁታ። ለምን ሲባሉ ቁርአን ውስጥ ከተጠቀሱ የወንጀል አይነቶች ውስጥ فأذنوا بحرب من الله ይሄን ካረጋችሁ ከአላህ ጋር ለጦርነት ተዘጋጁ የተባለለት አንድም ወንጀል አላገኘሁም ከሪባ ውጪ ብለው። የቂያም ቀንም ከወንጀሎች ሁሉ ለየት ተደርጎ የአዙሪት በሽታ እብደት ለክፍት እንዳለበት ሰው ቂያማ ሜዳ ላይ መቆም አቅቶ ታስር የሚወድቅ የሚፈተፈት ሪባ የበላ ሰው الذين ياكلون الربا لا يقومون الا كما يقوم الذي يتخبطه الشيطان من المس شيطان تتناوتوت تلكفو عسري عندما يودك سونجي ما قوم عيشلم ربا ميبالا سو ساتن ربا مبلات كالله قاتور النتن لذا يربا ينتوچن لنوك لنتنكك يقبانا لعن صلى الله عليه وسلم آكل الربا ربا ميبالا نبي رقم وزال يغنزب ربا يمن ربا لا أتقلو تمساسا يهونن ገንዘብ ጥራጥሬ ሰጥተው ጨመር አድርጎ የሚቀበል ሪባ በልቷል። ሙኪለሁ ሚያበላውንም ረቢ ነቢ ረግመውታል። ራሱ ተቀብሎ የሚበላውም የተረገመ ነው። በሪባ ገንዘብ ተበድሮ የሚያመጣ ባራጣ ለመበልጸግ የሚሞክር የተረገመ ነው። ይሄ የኢማም ሙስሊም ዘገባ ነው። ይሄ ዘገባ ላይ ደግሞ ተጨማሪ ትርሚዚ አቡ ዳውድ ያካተቱታል። ሁለቱም የነቢ ንግግር ወሻሂደይህ ከሚበላው ከሚያበላው በተጨማሪ የሪባ ግብይት ላይ ውል ላይ ምስክር ሆኖ የሚቀርብም ተረግሟል። ወካቲበሁ ጸሐፊውም ተረግሟል። ባንክ ቤት ላይ ተቀጥሮ የሚሰራ ሰው ይሄ ሐዲስ ይመለከታል። ባንክ ቤት ላይ ተቀጥሮ የሚሰራ ሰው ወካቲበሁ የሚለው የሚፈርም ወሻሂደይህ የሚለው በባንክ በሪባ ቤት ለመግዛት መኪና ለመግዛት እቃ ለመግዛት ዋስ ሆኖ ምስክር ሆኖ የሚሄድ እነዚህ ሐዲሶች የሐዲሱ ቃላቶች ይመለከቱታል። ሪባ ሐራም ከሆነ ማንኛውም ከሪባ ጋር ግንኙነት ያለው ስራ መሰራት የለበትም። ባንክ ቤት ተቀጥሮ መስራት በወለድ የሚተዳደር እስከሆነ ድረስ ያስረግማል። ለባንክ ቤት ማከራየት እዚሁ ሐዲስ ውስጥ ይካተታል። ከላይ እስከታች ከሪባ ጋር ግንኙነት ያለው ስራ ውስጥ ለብቶ መስራት ሙእሚን ሊጠየፈው አላህን ሊፈራ ይገባዋል። የምሐቁ ላሁ ሪባ ወዩርቢ አሰደቃት ሪባን አላህ ያጠፋዋል። የምሐቁ መሐቅ ማለት ኢህላክ ማለት ማውደም ማለት፣ በሪባ የመጣን ገንዘብ አላህ ያወድመዋል። ወዩርቢ አሰደቃት ሰደቃን ሐላል ገንዘብን ሰደቃ የሚወጣበት ገንዘብን ደግሞ አላህ ያሳድገዋል። ገንዘብ ራሱን የቻለ ሙትዓ አለው፣ የሰውን ልጅ ያስደስታል። በሪባ የመጣ ገንዘብ መቼም ደስታ አይሰጥም። መብዛቱ አይደለም መታየት ያለበት። እነሱ ገንዘብ ሀብት የማብዛት ሱስ ይዟቸው ሊያበዙት ይችላሉ። ገንዘቤ እንዲበዛ ሀብቴ እንዲሰፋ ብለው በሪባ ሊበደሩ ሊያበድሩ ይችላሉ። ነገር ግን ሐራም ባልተቀላቀለበት መልኩ ትንሽ ገንዘብ ያገኘ ሰው ያለው ሰው ያክል እንኳ ደስታ አይኖርም በሪባ ሀብቱን ሊያሰፋ የሚሞክር ሰው ዘንድ። ወዩርቢ ሰደቃት ወማ አተይቱም ሚን ዘካትን ቱሪዱነ ቢሃ ወጅሀ ላሂ ፈኡላኢከ ሁሙ ልሙጥዒፉን። በሰው ገንዘቡን ሊያሳድግ ያለ አግባብ ፈልጎ ሪባ የሚበላ አላህ ዘንድ የሚጠብቀው ቅጣት እንዳለ ሆኖ
ሀብቱ ያድግ ያደገም እንደሆነ ጊዜያዊ ያደገም እንደሆነ ከሀብቱ የሚፈልገውን ጥቅም አያገኝም አይረካም አይደሰትም ሁሌ ይፈራ ይደናገጣ አላህን ፈርቶ በሐላል መንገድ የሚገብ የሚያደርግ አላህ ባዘዘው ቦታ ሁሉ ወጪ የሚያደርግ ፈኡላኢከ ሁሙል ሙድዒፉን ምንዳቸው ተፍድርም ይሆንላቸው ዱንያ ላይም ርዝቃቸው በረካም ይሆንላቸው እንዲህ አይነት ሰዎች ናቸው ይላል። ስለዚህ ሪባን ልንፈራ ልንጠነቀቅ ሌሎችንም ልናስጠነቅቅ ይገባናል። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀል አትተባበሩ ተብሏል እና በሪባ ለሚተዳደር ሰው በሪባ ለሚተዳደር ባንክ ቤቶችን መሰል ነገሮችን ከማከራየት መጠንቀቅ ያስፈልጋል። الامر بإعفاء اللحية او الامر بإعفاء اللحى سيمن ما صادق بشريعه قديتا اندهونه دين شريعه يميعذبت قداي اندهونه يميعساي حديث هذا فصل عن ابن عمر رضي الله عنهما كعبد الله بن عمر اند تلالفوا قال قال رسول الله صلى الله عليه وسلم يا الله ملكتنيا بلاوالا انهيك الشواربا ቀድሞ ከመሳችሁን የላኛው ከንፈር ላይ ያለውን ጸጉር በደንብ አድርጋችሁ ቆረጡት አሳጥሩት ወአፉ ሊሃ ሲመን ደግሞ ተውት ልቀቁት አወፍሩት አስረዝሙት። ይህ አልኢማሙ አልቡኻሪ ሌሎችም የዘገቡት የነቢ ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲስ ነው። ሲመን ማሳደግ ለወንድ ልጅ ዋጅብና ግዴታ የነቢያት በሙሉ ሱና ሱና ነው ሲባል ቢተው ችግር የለውም መላጀት ይቻላል ማለት ዋጅብ የሆነ ሱና አለ ግዴታ የሆነ ሱና አለ። ሱሐባዎች ሶላት አልጀማዓ ግዴታ ነው ብለው ከማመናቸው ጋር ሶላት አልጀማዓን የነቢ ሱና ያሉ ይገልጹት ነበር። ነቢ ያደረጉት እሳቸው አድርጉ ብለው ኡመታቸውን ያዘዙበት ነገር ማለት ነው። ጽየመን በዚህ አገባብ ሱና ይባል ሱናን አልፊጥራ የተፈጥሮ ሱና ጌታዬ ሲሜን እንዳሳደግ አዘዞኛል ብሏል ነብይ ሰለላሁ ዐለይሂ ወሰለም። ሲሙን ያላጨ ሰው ባዩ ጊዜ ሲማቸውን አሳድጉ፣ አወፍሩ፣ ተንከባከቡ፣ ተው ታተንኩት ብላ ወአፉ ማለት ወትርኩሃ ዋፊያተን ካሚለተን ማለት ወአፉ ማለት ወትርኩሃ ሲሙን ተውት ዋፊያተን ሙሉ ሆኖ በተፈጥሮ ባለበት አላህ ባበቃለው መልኩ ተውት ማለት ቁመቱን ማሳጠር ዳርና ዳሩን ቀርጽ ማውጣት ያሉ ነብይ ሰለላሁ ዐለይሂ ወሰለም አፉ ተውት ባለበት ያሉ ተነግም ይሳረሩ አሉ። በየቀኑ በመላጭ ያረገፉ ከሴት ጋር የሚመሳሰሉ ማለት ከሴት ጋር መመሳሰል ወንጀል። ሴት ከወንድ ተመሳስላ ሲማሳደግ የለባትም። ለሴት ልጅ አይፈቀድም። ባይኖርም አልፎ አልፎ ወጣ ባለመልኩ ሴት ልጅ ፊት ላይ ጸጉር ሊገኝ ይችላል ማንሳት ይችላል። ትታው ከወንድ ጋር መመሳሰል አይገባትም። በተቃራኒው ደግሞ ወንድ ከሴት ጋር ሊመሳሰል በየቀኑ ጸጉሩን የፊቱን ጸጉር ማርገፍ መላጨት የለበት። በየቀኑ ጺምን መላጨቱ ሲመላጨት ራሱ መለስተኛ ወንጀል ነው ቢባል እንኳ በየቀኑ መደጋገሙ ከቢራ ያደርገዋል ከባድ ወንጀል ያደርገዋል። ምክንያቱም ዘውትር ከመስራት ጋር ትንሽ የሚባል ወንጀል የለም ተውበት ከማድረግ ጋር ከባድ የሚባል ወንጀል የለም ተብሏል። በመሰረቱ ወንጀሉ መለሰኛ ወንጀል ቢባልም በቋሚነት ከተደረገ በየሳምንቱ በየቀኑ በየወሩ ካደረጉት ወደ ትልቅ ወንጀል ወደ ከባይረ ዘኑብነት ይቀየራል። እዚህ በየጊዜው ጺምን መላጨቱ ራሱን የቻለ ከባድ ወንጀል ነው። ከሴት ጋር መመሳሰሉ የሚያስረግም ተግባር ላን አላሁ አልሙተሸቢሂነ ሚነ ሪጃሊ ቢኒሳ ወንድ ሆነው ከሴት የሚመሳሰሉን አላህ ይርገማቸው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ጸጉር ቤት የሄዱ ጺማቸውን ለማስነሳት የሚከፍሉት ገንዘብ ያለ አግባብ የወጣ ገንዘብ ሌላ አንድ አላህ ዘንድ ተጠያቂነት የሚያበዛ ወንጀል ነው። ወአንሂኩ ሸዋሪብ የላይኛው ከንፈር ላይ ያለን ቀድሞ ከመጸጉር አንሱታ ኢንሃክ ማለት አንሂኩ አሕፉ ማለት አሕፉ ማለት በጣም ቆረጡት ማለት ነው። ባሊጉ ፊ ቀስሂ ማለት በጣም ቆረጡት ማለት ነው። የተወሰኑ የፊቅህ ሊቃውንት ሙሉ በሙሉ መላጨት አለበት ሲሉ፣ ሌሎች ደግሞ መቆረጥ ነው ያለበት አሕፉ የሚለውም አብዝታችሁ ቆረጡት ዝቅ አድርጋችሁ ማለት ነው ብሏል። ሌሎች ለወጣት ሲሆን መቁረጥ፣ እድሜው ለገፋ ሰው ሲሆን
ملاجات اندمي شالم يقلسوا بالحالة لهي يدين أحكام يرسول حديثم واندم سيتم لياوكو ليتبكو ليردو أبروت يالو سووچن لياساوك يقبال. النهي عن إسبال الثياب لفسن ما سرزم يتكلك لمهنون يمياساي حديثم يهيم بوانا ينسي ملكتو كتقبار انزار واندنو سيت رجم للتوك دينوان للتبك للتردع من ملكتون بزورة يعلن أكال للتساوك يقبال. عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال نبي وعلو ما أسفل من الكعبين كقرشم جمت بتاتشي على من الإزار لبس كقرشم جمت بتاتشي على من الإزار شرط قميص سري ففي النار يساتنا كقرشم جمت بتاتشي على بسري بإزار بشرط يتشفني سونة كان ففي النار يساتنا. البخاري بخاري رجوتها المقصود بالإزار إزار كميلة ويتفلقوا ما يلبسه الرجل واندل جميلة فسونا قرنو كالثوب توب لهون سلال جلبي عمالة والسروالي سري لهون سلال والبشتي كابا لهون سلال كجلبي علي عروج مدربوت والمنضالي سري لهون سلال ما أنني يوم واندوج كلاي لبسوت ودتاج ودقراتش وميزلك يهونه لبس كقرشم جمت كالفة كقرشم جمت بتاج بلبس يتشفنه يسونه تقال هي ساتنا النبي صلى الله عليه وسلم. وقال صلى الله عليه وسلم نزو نبيه بالأول ثلاثة سوست سووج سوستينت سرايا سرو سووج لا يكلمهم الله يوم القيامة الله يقيام كان مالكام نقرن عن ناقرات شون ولا ينظروا إليهم ودنسوا معي ملكتهم ولا يزكيهم كونجلاتهم ياتراتهم ولهم عذاب أليم لبن يمياسامم كتاتهم ماللاتهم. قال راوي وعلو حديثنا يسأل اللفوت فقرأها رسول الله صلى الله عليه وسلم هي النبي أنببوت قالوت ثلاثة مرار سوستقسي سوستين سووت الله يقيام كان يناقراتهم آياتهم كونجلاتهم ياتراتهم يقرأيلاتهم أسمامي كتاتهم على الله سوستيرك أقمت. قال أبو ذر أبو ذر مبارو الصحابي قالوا خابوا تواردوا وخسروا كسروا من هم يا رسول الله ما ناتشو نزي سويت الله ما ياتشو ما ينقراتشو أسمامي كتاتي على الله كونجلاتشو ما يتراتشو كرم ما يلاتشو ما ناتشو. قال نبي قالوا المسبلو لفسون يمياس رزموند ودمريت مقوتت والمنان كسدبها لا من مزادك والمنفق سلعته لشياجها كربونك مياوادج منفق بالحلف الكاذب ببوشة مهلا والمنفق سلعته لشياجها كربون سلعهك مياوادج بالحلف بمهلا الكاذب ببوشة مهلا مياوادج النزي سوستينت سووج الله يقيامك አያቸው መልካም ንግግር ያናግራቸው ከወንጀላቸው ያጠራቸው አሻማሚ ቁጣት አለላቸው። እነዚህ ሁለት ሐዲሶች በመሰረቱ የወንደና ለባብስ የሚመለከቱ ናቸው። ይፊተኛው ማስፈለ ሚነል ካዕበይኒ ሚነል ኢዛሪ ፈፊ النار ከቁርጭምጭም ተበታች በልብስ የተሸፈነ የእግር ክፍል የሳት ነው ከባድ ወንጀል ነው ማለት سرين كقرشم جمت جلبيان شرطن كقرشم جمت بتاج أسال فوما البس كبار وانجنو لمن ففي النار تبالو يعني هذا رجع ساتر دين السرا سات ياس كبار كتباله كبار وانجلن دهونه يتوه كارو لا ميزن إزار يميلو بشرط بتشي تجد تباله لما شرط نيتا كلك كلو سرري شجره لهم جلبيان شجره لهم ما يبال إزار مالت من منكوا أبزني يوم زي وقبل أي متأثر شرط بهونم كزيادة فلقوكن ما يلبسه الرجل كالثوب والسروالي والبشتي والبنطالة أنا يوم قميص النمس النجر سري سفايا لسري بشت كلامي درب كابا بنطال جنس النمس اللي هنو تبب بيالو سري وجناج سروال النا بنطال تكرار بينو سروال ما أنا يوم سرين بنطال تبب بيالو زمناويو جنس النا يميلو أحجو وداتو زندو متاوقو مارت النزيهن بيهون أترادرقو ملبس على البث
በሁለተኛው ሐዲስ ደግሞ ከበድ ያለ ቅጣት እንዳለው ተናግሯል። ይሄም አላህ ያናገረው አያየው ኮንጀሎ ያጠራው አሳማሚ ቅጣትም አለለታል። ሶስት የተጋገሙት ነገሩ ከባድ ስለሆነ ማናቸው እነዚህ የተዋረዱ የከሰሩ ሲባሉ አልሙስቢላ የመጀመሪያው ልብሱን የሚያስረዝም ሰው ይስባል ማለት ልብሱ መሬት እስኪነካ ድረስ መጎተት ማለት ይሄም ለወንድ ነው። ይስባል ማለት ልብስ መሬት እስኪነካ ድረስ መጎተት ማለት። ሁለተኛው መን ነው መመጻደቅ ሲሰጡ መመጻደቅ ማመናጨቅ ከሰጡ በኋላ አርጌለት ያሉ ራስን ከፍ ያደረጉለትን አካል ዝቅ ማድረግ። ሶስተኛው ገበያ ላይ መሐላ ማብዛት ወልሙነፍቁ ሚያዋደድ እንዲሄድ ቶሎ እንዲያልቅ የሚያደርግ ሲላተቡ እቃውን ለሽያጭ ያቀረበውን እቃ بالحلف الكاذب በውሸት ማለ والله مرتقانو والله يعني ያክል ብር ሰጠውኝ አልሰጥም ብያለሁ والله አንተ አንቺ ስለሆንሽ ነው እንጂ በዚህ አልሸጥም ነበረ ያሉ በوالله ገበያቸውን የሚያሞቁ እቃቸውን ዋጋ የሚሰቅሉ እነዚህ ሶስት አይነት ሰዎች አላህ ተባረከ ወተዓላ የቂያም ቀን ይቅር አይላቸውም፣ ከወንጀላቸው ያጠራቸውም፣ በረሕመት አይኑ አያቸውም። መልካም ንግግርም ያስደስት ንግግርም አያናግራቸውም፣ ካናገራቸውም የቁጣ ንግግር ነው የሚያናግራቸው። አልመናኑ መናን ማለት አለዚ የዝኩሩ ኢሕሳነሁ ኢሕሳኑ በጎ አድራጎቱን ጥሩ ስራውን የሚናገር ማለት ነው። ሙምተነን ቢህ የተመጻደቀ አላ መን አሕሰነ ኢለይህ መልካሙን ነገር ያደረገለት ሰው ላይ የተመጻደቀ ሚናገር እንዲያርገለት ለዚህ አብቅቼው ከነበረበት ችግር አውጥቼው ዛሬ እንዲሆነ እያሉ ያደረጉትን መልካም ነገር ራስን ከፍ ሌላኛውን ዝቅ በማድረግ መልኩ መናገር መን ይባላል። ጀነት ላይ መን የለም። ፈለሁም አጅሩን ገይሩ መምኑን የጀነት ሰዎች ከአላህ ዘንድ ምን እንዳላቸው መመጻደቅ የሌለበት አርገልህ ማይባልበት ተብሏል በአንድ ተፍሲር። ከዛም በእነዚህ ሁለት ሐዲሶች ወንድ ልጅ ልብሱን ከቁርጭምጭምት ዝቅ አድርጎ የለበስ እንደሆነ አላህ ዘንድ ከባድ ቅጣት እንደሚጠብቀው ተነግሯል። ለኩራት ሲሆን ሌላ ራሱን የቻለ ከበድ ያለ ቅጣት አለው። ያለ ኩራትም ቢሆን የተከለከለ ነው። ለኩራት ሲሆን ወንጀሉ ከፍ ይላል። من جرى ثوبه خيلا يتكرر لبسون ميغوتت الله برحمته عينو ايوم عشان ما ميقطعت على الاخر يتبرى يا لكراتم بيهون في ثاني حديث مسلت منم شرط سايكمت غرب سايكمت ما اسفل من الكعبين من الازار ففي النار تبرى يتوسنوا علموت ثلاثه حديثوت ما اسمامات يتشالال لكرات كهونه بميلو حديث የላይኛው በምንም ያልተገደበው ሐዲስ ይፈሰራል አይገባም። ሱናው ከሌሎችም ሐዲሶች በመነሳት ኢዛሩል ሙስሊም ኢላ ንስፍ ሳቅ የሙስሊም ልብሱ እስከ ባቱ መሃል ድረስ ነው ተብሏል። የነቢዩ ነብይ ሰለላሁ ዐለይሂ ወሰለም አለባበስ ሲናገሩ ልብሳቸው እስከ ባታቸው መሃል አካባቢ እንደነበረ፣ ከቁርጭምጭምት አልፎ የሚወርድ ልብስ ሲለብሱ እንዳልነበረ፣ ሌሎችም ሲለብሱ ልብስን ከፍ አድርግ ይሉ እንደነበረ ነውና የተነገረው። የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ሱና፣ የሶሐቦች ሱና፣ የዑለሞች ሱና፣ አላህን የሚያውቁ አኺራን የሚፈሩ ልብሳቸው ከቁርጭምጭምት አልፎ አይወርድም። ሱና ከመሆኑም ጋር ነገር ግን ወደ እሳት ያደርሳል አለማድረጉ የሚባለው በኩራት ከሆነ ነው። ምክንያቱም አንደኛው ሐዲስ ላይ በኩራት ተብሎ ሌላኛው ሐዲስ ላይ በኩራት ካልተባለ፣ በኩራት ያልተባለው በኩራት በተባለው ሐዲስ ይፈሰራል የሚል አቋም ያላቸው አሉ። ነገር ግን ብዙሃኑ የሚመርጡት በላጩም ተመራጩም በኩራት ከሆነ ቅጣቱ እጥፍ ድርብ፣ አላህ አያናግረውም፣ አያየውም፣ ከወንጀሉ አያጠራውም፣ አሳማሚ ቅጣት አለለት። የኩራት ሲሆን ያለ ኩራትም እንዲሁ በምርጫው በፍላጎቱ አውቆ ካደረገ ማስፈለ ሚነል ካዕበይኒ ሚነል ኢዛሪ ፈፊናር፣ ያ በልብስ የተሸፈነው ከቁርጭምጭምት በታች ያለው የሰውነት ክፍል በሳት ይቀጣል። በሳት ይቀጣል ማለት ሁሌም እዛ ውስጥ ይኖራል ማለት አለ። ሙስሊም የሆነ ሰው እሳት ውስጥ አይዘወትር፣ ገብቶ ግን ተቀጥቶ ይወጣል። ተቀጥቶ ይወጣል ብለን እንደ ጥቅል እንመን እንጂ ልብሱን የጎተተ በሙሉ በስም እየጠራ ነው፣ አንተ ሙሐመድ፣ አንተ አሕመድ፣ አንተ አብደላህ ልብስህን ጎትተሃልና አንተ እሳት ነህ አይባል። ምክንያቱም መጨረሻ ላይ ተውብቶ ይሞት ይሆናል። በዚህ ብቻ እንዳይቀጣ የሚያደርግ ሌላ አላህ የሚያውቀው ምክንያት ሊኖረው ይችላል። ወዒዱን እንደ ወዒድ እናምናለን፣ እንቀበላል። እንደ ጥቅል ከቁርጭምጭምት በታች ልብሱን
زك يادرغا وند بسات يقتال بلا النبي صلى الله عليه وسلم انلال شركن والله بجراش ما يمرو كذا وجه يالون ويغفر لمن يشاء ويغفر ما دون ذلك لمن يشاء يمرو يشلال يتوبت يشلال الى حسنات لينورو يشلال نغرغن اندنيا وانجلنيا نه ايه لسات ميدرك سرا نو الله انفر الله سنستكاك لنلال ايه كله ميبالو لوند سيون لسيت لج عند سنزل تاسرزم على النبي صلى الله عليه وسلم ይህን ሐዲስ ሲናገሩ ሴቶች ሰሙና ያ ረሱላህ ከቆጥምጭም ተበታች የተሸፈነ ሰውነት የሳት ነው ካሉ ሴቶችስ አሏቸው አይ ሴትማ እንደ ሰንዘርታ ስርዝም አሉ ነብይ ሰለላሁ ዐለይሂ ወሰለም አሁንም አልበቃተም ሱሐቢያው ያ ረሱላህ ሲራመዱ ይገለጣል እንደ ሰንዘር ከሆነ ከቆጥምጭም ከግር በታች ትርፍ ያለው የሚጎተተው سنራመድ ይጎተታል ይገለጣል ይሄን ነብይ ሰለላሁ ዐለይሂ ወሰለም አንድ ክንድ ያድርጉት ከዛ እንደ አይጨምሯል እዚህ ወንድ ልጅ ተኩርጭምጭምት በላይ ማሳጠር አለበት ሴት ልጅ ከኩርጭምጭምት ከግሯ በታች አንድ ክንድ ማስረዘም አለበት የት ነው ዛሬ እንደዚህ ያለው የለም ኢላ ማራሂመላህ አንድ ክንዷም የለችም ብዙ በካልሲ የሚሸፍኑ አሉ የማይቻል ከመሆኑ ችግር የለም እኔ እስከ ባስ ድረስ ከረዘየውም እስከ ኩርጭምጭምት እስከ ጫማይ ነው ማደርገው ከዛ ውጭ ያለውን ስራመድ ሊገለጥ የሚችለው በካልሲ ሸፈናው ላይ በካልሲ ሸፈናለው ይላል ካልሲ ማድረጉ ተጨማሪ ሲትር ነው መልካም ነገር ግን አንድ ስንዝር አንድ ክንድ ይርዘም የተባለውን ሰፊውን ጨርቅ አይተካም ካልሲ የሰውነት ቅርጽም ያሳያል ተባብ ሲራመዱ ታክሲ ሲገቡ ደረጃ ሲወጡ ሲወርዱ የሚገለጠውን ካልሲ መሸፈኑ በትክክል ሸፈናው ላይ ያስብል አንድ ካልሲ ራሱ ስስ ሊሆን ይችላል ብዙ ጊዜ ሴቶች የሚያደርጉት ካልሲ ስስ ነው በሌላ በኩል ጠባብ ነው የሴት ልጅ ልብስ 8 መስፈርት ማሟላት አለበት ሰውነቷን የሚሸፍነው ከ8ቱ አንዱ ሰፊ መሆን አለበት የግሯን ቅርጽ ካሳየ ቢሸፈንም ሂጃቧን በትክክል አላደረገችም ማለት እዚህ ካልሲው እንደተጨማሪ ለተነካቄ ተብሎ ይደረግ እንጂ አንድ ስንዝር ወደታች መጎተት ያለበትን ቢያንስ የሚያስከር መሆን የለበትም ታዲያ አንድ ስንዝር አንድ ክንድ የጎተተን ሄደን አይነጀስም ወይ ይሄ ጥያቄ ለነብይ ቀርቧል ምን አሉ ነብይ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ቢነጀስ ሌላ ቦታ ላይ አፈር ያጸዳዋል ብለው ይቻላል ወይ የተባለ እንደሆነ ሌላ ትምህርት አለ ከዚህ በስተጀርባ ከዚህ ያለባበስ ህግ በስተጀርባ ብዙ እህቶች የዘነጉት ልክ እንደ ጅልባቡን ማስረዘም የዘነጉት ሌላ ነጥብ አለ ሴት ልጅ በመሰረቱ ከቤት አትወጣም ከወጣች እንደሆነም በሆነ አጋጣሚ አልፎ አልፎ ነው የምትወጣው ሁሌ የሚደጋገም ነገር ስላልሆነ አንዴ ስትወጣ ልብሷ ቆሽሾም ብትመጣ ትቀየራለች ከላ ወንድ ውጪ ነው የሚውለው የተለያየ ቦታ ሲገባ ሲወጣ ሲነግድ ሲያርስ ነው የሚውለው ሴት ልጅ ግን ቤት ነው የምትውለው ከስንት አንዴ ነው የምትወጣው ከስንት አንዴ ስትወጣ እንደዚህ ልብሷ ትውጣ አታርስ ነው እንደ ወንድ ብዙ ቦታ አትሄድም አትመላለስ ተገዳ ሊሆን ይችላል ለተልታደርግ ይችላል ሸሪዓን በተበገ መልኩ ታደርጋለች አለባበሷን ለዚህም ቢሆን ለእንዲህ አይነቱ ማላማ ወጣ ቢሆን መዘንጋት የለባትም አይ ሴት ልጅ እንደዚህ ትልበስ አንድ ስንዝር አንድ ክንድ ተጎተት ብዙ ስለማትወጣ ከስንት አንዴ ነው የምትወጣው አይጎዳም አልፎ አልፎ ስለሆነ ቤት ገብታ ታጥባለች አሁን ግን ሁለቱም እየተጣሰ ነው ብዙዎቹ ሙስሊሞች ዘንድ ብዙ እህቶች እናቶች ዘንድ ወንዱ ሱሪው እስከነ ካልሲ የተሰፋ ይመስላል ለጫማውም ጭምር ልብስ እንዲደረግ ታስቦ የተዘጋጀ ይመስላል ሴቷ ደግሞ እስከ ባቷ ታሳጥራለች ባልቴቶችም ወጣቶችም እስከ ባታቸው አሰፍተው ሄዳል የሸይጣን ባሪያዎች ደግሞ እነሱ ምን አይነገር ሳይለብሱም ሄዳል ሙስሊም ሴት በሁሉም ነገር ሙስሊም መሆን አለባት ሁለት አይነት ሰዎች አሉ አሁን አላያቸው ጀነት አይገቡ የጀነተንም ሽታ አያሸቱም ብለዋል ነብይ ሰለላሁ ዐለይሂ ወሰለም ሁለት አይነት ሰዎች አሉ አሁን አላያቸው ጀነት አይገቡ የጀነተንም ሽታ አያገኙም ማናቸው ወኒሳኡን ካሲያቱን አሪያቱን ማሂላቱን ሙሚላታ እርቃን የሆኑ ሴቶች ጀነት አይገቡ እርቃን እንደዚህ ወላህ እንደፈጠራቸው እርቃናቸው ምሩ ማዳር ካሲያት ለስሙ የለበሱ አሪያት ግን በሸሪዓው ሚዛን እርቃን የሆኑ ያለበሱ አጭር የለበሱ ጠባብ የለበሱ ራሱ ጌጥ የሆነ የለበሱ
مايلات موميلات تأمو ميات أمو راسات شوكا من قد واتو ليلا واندون دي فتن اندي تأمو ميادر راسات شوكا من قد واتو ليلو اتشنين نسونا ينس من قد اندي كتلو ميادر رؤوسهن كأسنمة البخت المائلة سقرات شو عند تنشفف قمل وين بريشانيا يهون سقرات شون مهالك كبابي لأي أسر تواقو موميهيرو ودوهالا نمب ما يستن يبري يقمل شانيا قومون دمي تايو سقرات شو قومو ميتاي سيتوشنا شو يترقمونا شو لا نبي صلاة السلام عند أين توجد جنة تايكوون برو أهونغن على يات شو مارو نبي صلاة السلام تقلم كنبي موت بوهالان لبس مكيه رجمارو لازم مسلم سيد لبسوا كلارو عند أين تمهون على اللبت شنقرقر برابري مهوني اللبتم وفرام مهون على اللبت سس مهوني اللبتم سفي مهون على اللبت تباب مهوني اللبتم يسوون نتكرس كتاية حجاب على تلبس من ناتهدي سمي بارك الله فيك يتن يوم يسوون نتكفل كرسو كتاية يتلبسو شارب ميهون قابي ميهون دريا ميهون أبايا ميهون كرس كاساية ترفو مريتهم قابي قدت يقول نكرس يا مكما جاء كابي كرس يفيت لفيت يسوون نتكال كرس كاساية حجاب أيبا حجاب يسونت قدان بچان دي شفنار لم يفلق ونكسكاسي نم جمرن دي شفن يفلق إلا ما ظهر منها سيفلقو سي الرامدو سي قومو سي قمدو ميتا يسونت كرس كالهون بستكر راسا اچو ومرجع اچو تبب آدرگو يسونت كرس يمياسا آدرگو ليا سفو ليا زغا جوائي قب كزي بلو ميقالا قلو جلبابنا وطنشو آهون لاي جلبابو ميسل ايو السرارو چيمتو لدن بجون تبب آدرگو عطاب قميز يسرون جلبابو لا جاكيت يدربون جاكيت يوندن سيتر جاكيت التادر جاك جبا كارغت شم لبرد كاسفر لغاتن كجلباب سرنو واني اللب جلباب قرآن لا تتكسو تنقروه يدنين عليهن من جلابي بهن انت نبيهوي لمستوچ لسيتر جوچ لتكتايوچ لمنان سيتوچ نقرات شو يدنين عليهن من جلابي بهن لا يتشو لا جلبابات شون لغا قندي عدر قويلا هي قرآن من الدرج يرتي هد أقيم الصلاة بميلو صلاة سجلو بميلو القرآن كسن دامن نهلو يذنين عليهن من جلابي بهن جلبابا شون كلبسا شولاي يلكو بلبسو بميلو أنكزم ما من علب يعني قرمو قلتهم يتنقروا باند سورة باند ما أنكزم وقرن في بيوتكن وأقمنا الصلاة وآتينا الزكاة وأطعنا الله ورسوله ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة عند درو بدنكرنا بما هي من الزمن عندنا بروسيت وشات الجلالته بيتها شوارف شوك جبرو صلاتها جنس جلو زكاة ستو بمالت الله بان دانك تني عزز زكانا صلاتنا حجابنا بيترفو من كمتنا بان دانك تنو يعزز ويا عمد الله فكفيلو أمنو وكفيلو مكاد كثيرون نبي اندي عدرو سيادرقو اندنا برو كثيرون دقمو بهاقري اندي تلمرو هاي بحلو ودخلو في السلم كافة هلاتشهم ملو بملو اسلام استقبو كافة مالد هلاتشهم بهلو من اقرلاي اسلام استقبو كافر سيد ادميوا سمانيا زتنا هونو سوري لبسا تيدالج تقرو انقل دا تيدالج مسلم سيد قن حفصة ميمونة حفصة نج ميمونة نج مسلمان نج بلا يانا تارقو يا أنا التادر كافر واسيت متادر جونا التادر يا مسلم يبان لبسه لبسه لشجن يا مسلم لبسه تبلو من لبسه ولبس راسه قرآن لاي حديث لاي كتجمد ومسفر تجامي هيرنا ويجي يا كافر وان لبسه مال هيدا ومسلم سلهون كن كهونه كارك سلمنا يزوج كون يارك كود قرآن النا حديث يعززني ناينت يا مسلم لبسه نوال بس يعلب قرآن النا حديث لمسلم سيد تكلني لبس سمنت مسفر تاسكمتو للصلاة زيتن مسفر تند تكمتو مال عند سو يا له وضو صلاة في سجد يلم صلاة يبان يا له قبلة صلاة في سجد صلاة يبان وقتو سايقبا صلاة في سجد صلاة يبان لك كندزيه لحجاب كرمهوني تاوش مسفر توش تكمتو وضونا موالتو لبسون لبسو ودقبلة زورو وقتون تبقو جنابون اوردو يسجد سو صلاة سجد علي بالا الله يكبله وده حجابهم سلمتا لكن ده صلاته كرموني تتكمتا وفرام مهونا اللبت سفي مهونا اللبت كواندو ما مساسلين اللبتم فكافر سيدقا ما مساسلين اللبتم راسو قيت مهوني اللبتم
شتو يتكبا مهون يلبتم وعلو مجر مسل مسفرتو جان يا لوضو صلاة بيسجد وقتو ساي قباو يمكال لفك وطابو هالا صلاة بيسجد عندما يتكمو هلو يمي اللبس حجاب النزيه مسفرتو جان كقرآن كحديث يوتو مسفرتو جان ما أنني يوم سوك مريت تنستيف التراج والر عدس تنان تيمتو والر يا نبي عليه الصلاة والسلام يا صحابة سيتوش لجوج يلبسوث ينبرو حجاب إسلام أو يسيت لبس يعموالا وينبرو مسفرت قرآن لا يتنقر مسفرت يعان مسفرت أموالتا حجاب يلبس يسيت بتخذك الحجاب أرقال لج يدنين عليهن من جلابي بهن ميلون تقبر لج كالزوجيقن كتاجس كبات يعتر كلاي وقبك كبابي درات الكبابي سونت كرسان يمياساي باراسوم ملكو جنگرگر برابري هنا كروك يميتار هل ياسس يهون هل ياشتو يتقبى يتنكر هل ياك كافرقا ويمك ونقا ميامساس الكهون حجاب التلبس حجاب لاي ولاي بينورم يا لوضو صلاة اندم يسقدسو يا لقبلة صلاة اندم يسقدسو يهون اعقلي هذا يا أمد الله صلاة يزدزو قيثا الله حجاب الزوال صلاة السقاقر كنبين دوسرنا هلو يحجاب الدرارقم كبهل هذا اللي من وسلو كفاطمة كحفصة كعائشة يمن وسلو الإحسان إلى الجار من الإيمان لقربيت بقومهن لقربيت ملكامو لتاموال ترون اقر مادرق إيمان كالمهنو يمي التهيبت باب قال صلى الله عليه وسلم نبي يوالو والله لا يؤمن والله لا يؤمن والله لا يؤمن سوستي دقاقموز والله على منم والله على منم والله مؤمن أيهون ما يدلم قالوا قيل ومن يا رسول الله ما نوسو أنت يا الله ملكتني هوي سيبالو قال الذي لا يأمن جاره قربيته ما يتمامن يهونسو بوائقه فسوب كل ما تعالي درسبت من شلن أدقا ما يتمامن يهونسو على منم على منم على منم بخاري سجبوت حديثنا البوائق بوائق مالت الغوائل مصيبة مال أدقى مال والشرور كفات مال قربيتي بائقة بوائق لعادر سبن شلال أدقى مصيبة شقر لعادر سبن شلال أنا إلي مدفو نقر لعادر شر اللي فسم بن شلال بلو قربيتو ميفراو يهونسو علام منم علام منم علام منم هيني عادر رقى علام منم هيني عادر رقى علام منم يتبالب بس درقيت ميدر رقى هون متو كل كل نومال ما الدرق يعلبت نقر كهونا ما الكام نقر كهونا عنداتشو لمسلم لراسو ميودون لو اندموس قال ودده علام منم تقول لراسو ميودوت ما الكام نقر لو اندم مامن ما الكام نومال قديتا نومال ميتو نقر كهونا دقمو هين عتادرقو هين عادر رقى يعلام منم كتباله يان نقر متو واجب قديتا نومال تهزي غربيتا ما كبر لغربيت بقومهون لغربيت ملكام نقر مادرق غربيتن كماس شقر متاقب واجبنا قديتان بليلة حديث اندى تنقروا با الله انا بمجر شاوكا يميامن غربيتون يا كبر تبرا بامدرنا منا كبرو باللوبت مهبرسب باللوبت حقر باللوبت كيزي يا كبروت مقالج عميب باقو نقرو چن بمولو دينن بدبقى ملكو بمستد بيتو لاي دستا سينور دفتو بمكافل حزن سينور دفتو بمازنانات سيراب بمابلات سيترالفو سيقنانيو دمنا الدرك بمالات سيادفا بممكر سون كماس شقر كمربش بمتاقب سون ميربش نقر بيتست لن يخير كامي مسلم بيهم قرآن كابيهم قلق ولا قرآن كفتن لن ربش ويقبا سون اسمات ما يفرلق سوكو النسمة على راساج هزقر دنار اللي مسوم الناس ترفاتون ننقرو كام منبت يادر جوك هادر قوتي بلسو قرآن سلهونا يا الله كلام سلهونا هيا راسات كفتار له ربشها له عندي القرآن ربشين تلال ليبا قرآن وعي ربشو من ياسر أقل لي ربش سهزي با الله نمجرش أو كان يميع من سو قربيتون يا كبر علينا مسلم سيد قربيتون التاكب في القباتة بهونا بالغونو فقربيت غيثة شغال جاكو اسلام نمي أسردقو سوجا بما يقودو منم بما يقود لو عنده كفون نفسه تشولاي سلال كقربيتون تشوغام يتالوا نبي صلى الله عليه وسلم غربيت غربيتون كسوغر قردا قايا يزو عطر اندي سرا اي كل كل بلا عطر عطر كبين قردا ينكاب بمرو والتومي دوا دوا بني بيت بكور رقد حلف كميروان
فسبحان الله برب النا وتعالت من شجع غربيت غربيت انا درا غربيت انا درا بغوهن الله تبغوهن الله تبلو جبريل لغاغمو سي مكرين عندو ستموت غربيتم عند سغا زمد يورسال ليلني نو اندي بيي سغاو بلا النبي صلى الله عليه وسلم ما زال جبريل يوصيني بالجاه حتى ظننت انه سيورثه غربيت يورس يميل حق ليمدا نو بيي سغمت درس سكتراتر درس غربيت ادرا غربيت ندرا سغاس السرا وهاون بزارغونا غربيتوچهن غابزاچو اساتفاچو طيقاچو نو يلو شريا غربيتاچنن ساناسفقد بيتون قالن شتا يگبا بسلي مغبيا موچا واندي هوني تياز عينت بيت سيون حق غربيت بيتين لشتنو توسدال تشفنال تگزال وايس ليلا سو اشت مبارال ኛገን ሱናውን ላይ ላይያችን ላይ ያንጸባረቀ ወደ እስላም እየተጠጋን ሰዎች ከኛ በሚያዩት መጥፎነት ከዲን እየሸሹ ከዲን እየራቁ ለምንድን ነው የሱና መልከት የሚታየበት የነብዩ ሱና ሚያዘውን እየተጻረርክ ይላሉ ሰዎች ብዙ ይከተታ ወደ ነብዩ ሱና ይሄዳ ዘምበላ ነው ሒጃቡን ያረገችው ዘምበሎ ነው ሲሙን ያሳደው ጎረቤት ታዲያ ያረጋል ይሳደባል መውጃ መግቢያ ያሳተዋል ሲባል ያስደነግጣል በተለይ ዲን ያውቃሉ ሲባሉ የዲን ምልክት ሲታይባቸው በአኽላቃቸው ሰውን ወደ ዲን የሚያስገቡ ሰዎች አሉ። አኽላቃቸው ተስተካክሎ ስሜታቸውን መቆጣጠር ችለው በአኽላቃቸው መበላሸት ሰውን ከዲን የሚያስወጡ አሉ። ወይሉለሁም ወይሉለሁም ሲያዩት አላህን የሚያስታውስ ሰዋል አብረው ሲቀመጡ ኢማን የሚያስጨምር ሰዋል ሲያዩት ገና ውስጥ የሚታመም እሱ ጋር ያለ መልካም ነገር ሁሉ የዲን ምልክት ሁሉ ሰዎች እንዲጠሉት የሚያደርግ ሰዋል ከሰዎች ውስጥ የኸይር ቁልፍ የሆነ ሰው አለ ከሰዎች ውስጥም የሸር ቁልፍ የሆነ ሰው አለ ተብሏል ኢንሻአላህ ያጅአለና مفاتيح للخير ومغاليق للشر የኸይር ቁልፍ الله ያደርገናል ለዳ ጎረቤት ሙስሊም ሊሆን ይችላል ካፍር ሊሆን ይችላል በዲኑ ደካማ ሰው ሊሆን ይችላል መጥፎ አመል ያለው ሰው ሊሆን ይችላል ጎረቤትም ዘመድም ሊሆን ይችላል ባለውለታ ሊሆን ይችላል ሁሉንም الله ቁርአን ላይ ተቀሰተው የጎረቤትና ጉዳይ ከበድ ያለ ስለሆነ القرآن لا يتتقصر والجاري الجنوبي والصاحب بالجنب وابن السبي والجاري القربة والجاري الجنوب يزمدنا تجماري حق يالله قربيت بعد قربيت كافر قربيت مسلم قربيت له اللهم حقا وعطي كل ذي حق حقهم يهودي قربيت أجل النبي صلى الله عليه وسلم يهيدو يتيبون لجون مجرش عليه السلام بلو تسلموه كنبي مدفون قربيت يوم بقربيت درج عبرو ينور بعد سلم نبو ከነቢይ ጥሩ ነገር ስላየ የኛ ሰባያችን አብዛኛው ጊዜ ሚያሰልም ሳይሆን ከስላም ሚያስወጣ ነገሩ ሚከብደው ከኢማን ጋር ያይዘውታል ነብይ ሰለላሁ ዐለይሂ ወሰለም በአላህና በመጀረሻው ቀን ሚያምን ጎረቤቱን ያክብር አላመነም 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 ጎረቤቱ ተርቦ ያደር ራሱ ጠግቦ ሚያድር አላመነም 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 ሙእሚን አይደለም ጎረቤቱ መቼ ሊያጠቃኝ ይችላል ያለ ሚፈራው ሰው ያhallው እንዚህ የተሳቀቁ የሚኖሩ ሰዎች ዛሬ ነገ ምን ያመጣብኛል ምን ያደርገኛል ያስደብደብኛል በሱ በር በኩል ሽፍታ አስገብቶ ያዘርፈኛል ይያሉ በሰቀቀን የሚኖሩ ሰዎች አልহামዱሊላህ ጥሩ ጎረቤት አለኝ በሱ በኩል ያለውን በር አልዘጋውም የኔም የሱ ከመዋደዳቸው የመጣ ሐቂቃ አንዳንድ ነገሮች ላይ 5-6 ቤቶች በመደዳ ያሉት ውስጥ ለውስጥ በር አላቸው የግብ የውጭ በር እንዳለ ሆኖ በጎን በኩል በሮች አሉት 4-5ቱን ቤት እንዳንዱ ቤተሰብ ዝምድና ኖሯቸዋል ጉርብትና ብቻ አስተሳስሯቸው የፈለጉትን ነገር በውስጥ ያቀበላሉ ይቀበላሉ በማታ አንዳቸው ቤት አምሽተው ለእንቅልፍ ለመኝታ ወደ ቤታቸው ይገባሉ አይደለም በውስጥ በኩል በር ሊከፈት ግርግዳ ጋር ያያይዛት ስራ ነው የሚበሰው ምንም ለማይጎዳቸው ነው ላይ እንደ አይነቱ ክፉነት የኢማን አለመኖር ምልክት ነው ወደድንም ጠላን ነቢያችን ሰለላሁ ዐለይሂ ወሰለም ለጎረቤት ጥሩ መሆንን ከኢማን ጋር ለጎረቤት መጥፎ መሆንን ከኢማን አለመኖር ጋር ያያያዙትና ከጎረቤታችን ጋር በጎች ጥሩዎች በመሆን ድምጽ የሌለው ዳዋ ልናደርግ ይገባል። ለምንድን ነው እንደዚህ በጎ የሆነው የሆነችው? እስላም ስለሚያዝ እንዲሉ ሱና ስለሚያዝ እንዲሉ ሱናን ዲንን እንዲወዱ ልናደርግ ይገባናል። አንዲት ሴት ነበረች ሱና ሶላት ምሰግድ ከፈርዱ አልፋ ሱና ጾም ከፈርዱ አልፋ ሰደቃ መታበዛ
ነገር ግን ሞታ ጀሃነም ገባች ለምንድን ነው ሲባል ተመላሷ ጎረቤቷን አዳት አደረገ ነበር ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም ሌላኛው ብዙም ማሰግድም ብዙም ማጾም ብዙም ሰደቃ አታወጣም ሞታ ጀነት ገባች ለምን ሲባል ተመላሷ ሰውን አዳት አደረገ ለጎረቤቷ ጥሩ ነበረች አብሯት ላሉ ሰዎች ጥሩ ነበረች ጎረቤት የግድ በጎን በግራ በቀኝ የተለጠፈው ቤት ብቻ ማለት አንድ መስጂድ ላይ አብሮ የሚሰግድ በሙሉ ጎረቤት ነው ተብሎ አንድ መስጂድ ላይ አብሮ የሚሰግድ ጎረቤት ነው በግራ 40 በቀኝ 40 ከፊት 40 ከኋላ 40 ጎረቤት ነው ተብሎ 40 40 ቤት አንመህም ባሉበት አካባቢ ጎረቤት የሚባል በሙሉ ጎረቤት ነው በቁርአንም ይሁን በሐዲስ 40 30 ተብሎ አልተገደበም ለዑርፍ ነው የተተው ባሉበት ባህል ሀገር ጎረቤት የሚባለው እስከ ስንት ቤት ያለው ነው በዚያ መሰረተኛ ለጎረቤታችን በጎሽ ልንሆን ይገባናል ይበልጥ በጎ ልንሆን ይገባናል ለጎረቤት ለማለት እንጂ ወቁሉ ሊናሲ ሁስና ነው የሚለው ሸሪዓ ለሁሉም የሰው ልጅ መልካም ቃልን ተናገሩ በጎዎች ሁኑ ጥሩዎች ሁኑ ነው የምንባል በሄድንበት ፈድሉ ከፋለት ልየቲም የቲምን የመንከባከብ ትሩፋት ቃለ ሰለላሁ ዐለይሂ ወሰለም ነቢ አሉ አነ ወካፊሉ ልየቲም እኔና የቲምን ተንከባካቢ ፊል ጀነቲ ጀነት ውስጥ ሀከዛ እንዲህ ነን አሉ ወቃለ አደረጉ ቢኢስቢዒሂ በጣታቸው አሰባብ በአመልካች ጣታቸው ወልውስጣ በመካከለኛው ጣታቸው መሃል አቀራርበው አቆራኝተዋቸው አጠጋግተው አቆራኝተዋቸው በአንዳንድ ዘገባዎች እንዳለው ትንሽ አድርገዋቸው ሁለቱን ከፍ አድርገው አሳዩ ቃለ ማለት አሉ ማለት ሲሆን አሳዩ አደረጉ ለማለት ይሄ የቲምን የመንከባከብን ትሩፋት ደረጃ የሚያሳይ ሐዲስ ነው የቲም ማለት ለአካለ መጠን ሳይደርስ በፊት ወላጅ አባቱ የሞተበት ህፃን ልጅ ማለት ነው ወንድም ይሁን ሴት የቲም ማለት ወላጅ አባቱ ለአካለ መጠን ሳይደርስ በፊት የሞተበት ታዳጊ ህፃን ማለት ነው ወንድም ይሁን ሴት የሞተችው እናት ከሆነ የቲም አይባልም የቲም የሚባለው አባት ሲሞት አልአጂ ነው የሚባለው እናቱ የሞተችበት አጂ ነው የሚባለው አባቱም እናቱም የሞቱበት ለጢም ነው የሚባለው እናት ብቻ ከሆነ አጂ አባትም እናትም ከሆነ ለጢም አባቱ ብቻ ከሆነ የቲም ነው የሚባለው የአባት መሞት ነው የቲም ያስብለው ለምን ከተባለ ብዙ ጊዜ አባት ሲሞት ልጆች ተዋሪ ሊያጡ ይችላሉ እናት እንደ አባት ሆና የሚያስፈልጋቸውን ሁሉ ላታሟላ ትችላለች ከእንስሳት በተቃራኒ እንስሳት እናቱ ስትሞትበት ነው የቲም የሚባለው የእንስሳት ልጅ እናቱ ስትሞት ነው የቲም የሚባለው በእንስሳት ዓለም አንዳንዴ ነገሮች ይቀያየራሉ እናት ናት ልጇን ሰርታ የምታበለው አደን የምታሰለጥነው አደን አምጥታ የምታበለው በሰዎች ዓለም ግን አባት ነው ወጥቶ ለፍቶ ደክሞ የሚያመጣው لا تظمأ فيها ولا تضحى لعدم نوهي ولا تضحيا ብሎ ሐዋን ማላካተተ በፀሐይ ተንቃቅቶ በብርድ ተመቶ ተንከራቶ ሰርቶ የሚያመጣ ወንድ ሆኖም አንዳንዴ እናት ስትሞትም ልጆች የሚሰቃዩበት ሁኔታ ይኖራል ግዴ ለሸባስ ሲሆን አላህን የማትፈራ እንጀራ እናት ሞግዚት አሳዳጊ ተገጠማቸው ሆኖም ለእንዲህ አይነቱም እናቱን ላጣ ለማንኛውም ሰው ርኅራሄ ክብካቤ እንድናደርግ ታዘናል ይበልጥ ግን ለየቲም ክብካቤ ማድረግ ያስፈልጋል የቲምን ከፋላ ማድረግ ማለት ምን ማለት ነው ብዙ ጊዜ ሰዎች የቲም ተንከባከብኩ የሚሉት አልፎ አልፎ ቤቱ ሄደው የሆነ ነገር ሲያደርጉለት ወይም የቲም ማሳደጊያ ድርጅት ውስጥ አስገብተው ወጪውን ሲሸፍኑለት ነገር ግን ይሄ አይደለም ከሐዲሱ የተፈለገው ከፋላ ማለት መሸከም ማለት ሙሉ በሙሉ በከለላ ስር ማድረግ ማለት ምን ማለት ነው የቲምን ቤቱ ወስዶ ከልጆቹ እኩል አድርጎ ያኖረ ማለት ነው የቲምን ከፋላ ያረገ የተንከባከበ እኔና እሱ ጀነት ላይ እንዲህ ነን ብለው አመልካች ጣትና የማህሏን ረጅም ጣት አቆራኝተው አጠጋግተው ያሳዩት በደረጃ እንደዚህ ነን ጎረቤት ነን ተቀራራቢ ነን ብለው ደረጃውን የገለጹት ድርጅት ውስጥ አስቀምጠው መቀለብ ቤቱ የወሰደው ይሁን ነገር መስጠት አይደለም ከፋል ከፊል ማለት ሐላፊ ማለት ዋስ ማለት አባቱን የተካ ማለት የሞተውን አባቱን ተክቶ ከራሱ ጋር ያበላው ከራሱ ጋር ያጠጣው ከራሱ ጋር ያስተኛው ልጆቹን እንደሚያደርገው ያደረገ ማለት ቤት ውስጥ ያኖረ ማለት ትልቁ ደረጃ ይሄ ነው። በዚህ ሐዲስ የተነገረው ቤቱ የወሰደ ይሁን ነገር ማድረግ የቲም ማሳደጊያ ድርጅት ውስጥ የሄዱ ወጪውን መሸፈን ሙሉ በሙሉ ይሄን ሐዲስ ይፈስራል ማለት አንችልም። ምክንያቱም
አባት አጥቻለሁ እንዳይል ማድረግ ነው የተፈለገው። ከፊል ማለት ምን ማለት ነው? ተያዩ ማለት የሆነ ነቃ ሲገዛ አንድ ሰው ውድ ከሆነ ከፊል አምጣ ይባላል። ሚያዝልህ አምጣ። አንተ ቀውን ወስደሃል፣ እዚህ ጋር ግን አንተን ሊተካ የሚችል ሰው አስቀምጥ ማለት ነው። ሊያዝ የሚችል አስቀምጥ ማለት እዚህም ጋር ካፊል ማለት ተንከባካቢ ኃላፊነት የሚወስድ ማለት። የህፃናት ማቆያ የየቲም ማሳደጊያ ድርጅት ስታስገባው የለም። አባቱ ቢኖር እዛ አይገባም ነበር፣ አባቷ ቢኖር እዛ አትገባም ነበር። ስለዚህ የቲምን አሳድጎ የቲምን ተንከባክቦ አጅር ማግኘት የሚፈልግ ሰው ከራሱ ጋር ማስቀመጥ ያለበት ትልቅ ዋጋ አለው። ዋጋ ያስከፍላል፣ ሰብር ያስፈልገዋል። ልክ እንደ ልጆቹ መያዝ ያስፈልገዋል። አንዳንዶች ይፈራል። ቤት ያስቀምጬ ልቆጣው ይችላሉ፣ ልደበድበው ይችላሉ። ልጅህን ስትቆጣ ተቆጣው፣ ልጅሽን ስትደበድቢ ደብድቢ፣ ችግር የለው። በሸርጡ መሰረት፣ ሸሪያ ባስቀመጠው ሸርጥ መሰረት፣ ለበቀል ለንዴት የሰው ልጅ ነህ በሚል ሳይሆን የራስ ልጅ ሲያጠፋ ለመቅጣት አደብ ለማስያዝ እንደሚመታው ቢመታ ችግር የሚከለከለው መቼ ነው? ለበቀል ሲሆን፣ ለጉዳት ሲሆን፣ ምን ታመጣለህ በሚል መልኩ ከሆነ ይሄ ከባድ አኼራ ላይ መመታትን ያስከትላል በመላእክት እጅ። ከቤቶች ሁሉ ምርጥ ቤት የሚንከባከቡት የቲም ያለበት ቤት ነው። ከቤቶች ሁሉ መጥፎ ቤት የሚበደል የቲም ያለበት ቤት ነው ተብሏል። ቤቱ ራሱ በረካ ያጣል፣ ሰላም ያጣል። የሚያለቅስ የቲም ካለበት፣ የሚበደል የሚጨቆን የቲም ካለበት። እዚህ የቲም ማሳደግ ማዕረግም ነው ከቻሉበት ከታደሉ፣ ውርደትም ካልቻሉበት አላህን ካልፈሩ። ኢስላም የሁሉንም ሐቅ ይጠብቃል፣ የየቲምም ሐቅ ጭምር ተጠብቋል። የወላጅ አልባ ህፃናት ሐቅ ተብሎ አሁን የመጡ ሰዎች ካደረጉት ከሚያደርጉት እንቅስቃሴ በፊት የየቲምን ሐቅ ነቢ ሰላቱ ሰላም ተናግረዋል። ቁርአን ወርዷል፣ በበርካታ የቁርአን አንቀጾች ስለ የቲም ተነግሯል። ሱረቱል የቲም የሚባል የቁርአን ሱራም አለ። በዚህ ስም ብዙዎቻችሁ ወይም ብዙዎቻችን ባናውቅ ሱረቱል የቲም የሚባል ሱራ አለ። ሱረቱል የቲም ሱረቱል ማዑን ነው። አራአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የድዑ ልየቲም፣ አንድ ስሙ ሱረቱል የቲም ነው የሚባል የየቲም ሱራ ማለት። ሱረቱ ኒሳ ላይ ምን አለዚነ ያኩሉነ አምዋለ ልየታማ ዙልመን ኢነማ ያኩሉነ ፊ ቡጡኒሂም ናራ ተብሏል። ወላ ተቅረቡ ማለል የቲም ኢላ ቢለቲ ህየ አሕሰን፣ በበርካታ አንቀጾች ስለ የቲም ተነግሯል። ገንዘቡን አትንኩበት፣ አትገፍትሩት፣ አትገልምጡት። እነዚህ የቁርአን ቃላቶች ናቸው። የትኛው ሃይማኖት ላይ ነው? የትኛው ህገ መንግስት ላይ ነው እንደዚህ አይነት ለአቅመ ደካማ ወላጁ ለሞተበት ህፃን ሜዳ ላይ እኮ ከመኪና ጎማ ስር ገብቶ ነው የሚተኛው? የእስላም ህግ የሌለበት ሀገር ላይ፣ እስላምን ማይተገብር ማህበረሰብ የበዛበት ሀገር ላይ የቆሻሻ ማጠራቀሚያ ውስጥ ገብቶ ምግብ ለቅሞ ነው የሚበላው። ሸሪያ ላይ ግን አብሎ ተጠጡት። እንደው ነቢ ሰላቱ ወሰላም የቲምን የሚንከባከብ ጀነት ላይ ከኔ እንዲህ ነው ብለው ጣቶቻቸውን አቆራኝተው አሳይተው ምን ያክል አላህ ለየቲም ሸሪዓ ለየቲም ቦታ ቢሰጥም የቲምን ተንከባካቢ ከነቢ ሰላቱ ወሰላም ጎረቤት ይሆናል ጀነት። የቲምን የሚንከባከብ ቀልቡን አላህ ያረጥብለታል። በተቃራኒው ደግሞ የቲምን የሚበድል ጀሀነም ይገባል። አራአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የድዑ ልየቲም ወላ የሑዱ ዓላ ጠዓሚ ልምስኪን፣ መጨረሻ ላይ ፈወይሉን ልልሙሰሊም። የቲምን መገፍተር በአኼራ ያለማመን ምልክት ተደርጓል። በዚህ በሱረቱል ማዑን ወይም በሱረቱ አልየቲም የመጀመሪያ አንቀጽ መሰረት አራአይተ አለዚ ዩከዚቡ ቢዲን፣ ዲን ማለት የቅያማ ቀን ማለት ሂሳብ ማለት። በቅያም ቀን በሂሳብ ሞቶ መቀስቀስ የሚያስተባብለን ሰው አየህ እንዴ? ምልክቱ አንዱ የድዑል የቲመ የቲምን ይገፈትራል። ምን ታመጣለህ ይላል፣ ሐቁን ይከለክለዋል። አሰርቶ የላቡን ሳይሰጠው ይሸኘዋል፣ ገንዘቡን ይዘርፈዋል፣ ያንገላተዋል። ነቢ ነ ሰላቱ ወሰላም ዋመል የቲመ ፈላ ታቅሀር ብሏቸው፣ የቲምን አጨቁን አትበደል ብሏቸው። የየቲምን ገንዘብ በግፍ የሚበሉ ሆዳቸው ላይ እሳት ነው የሚበሉት፣ የቅያም ቀን የጋለ ጀሀነም ውስጥ ይገባሉ ብሏል። ይሄን ሲፈስሩ ቀደምት ፈስሮች ዱንያ ላይ የየቲምን ገንዘብ በግፍ የበላ የቅያም ቀን አኼራ ላይ ካፉ ካፍንጫው ከጆሮ እሳት ይወጣል ብሏል። እስቱ ከመቃጠሉ ከመንደዱ የመጣ ስለዚህ የቲምን ሐቅ ልንፈራ፣ የቲምን ልናስደስት፣ ልንንከባከብ፣ ንብረቱን ልናሳድግለት ይገባል። ወላ ተአኩሉሃ ኢስራፈን ወቢዳረን አንየክበሩ። የቲሞች ደርሰው ገንዘቤን አምጡ ሳይሉ በፊት የተሽቀዳደማችሁ አትብሉት። ድሃ የሆነ ሰው በመጠኑ ይብላ፣ የቲሞችን እስካሳደገ ንብረታቸውን እስከተንከባከበ ድረስ። ሀብታም የሆነ ሰው ፈልየስተዕፊፍ፣ የቲምን ከመብላት ይጠንቀቅ፣ እጁን ይሰብስብ፣ ቀላቅሎ የራሱን ያብላቸው። ይህ አንድ ራዞን የቻለ ሰፊ ፍቅህ የሚያስፈልገው ጉዳይ ነው። የወንድሙ ልጆች ወይም የእህቱ ልጆች ወይም የባሏ ልጆች የቲሞች የሌሉበት ቤት አይኖርም ብዙ ጊዜ
ራሳችን ቤት የቲም ባይኖር ከየቲም ጋር የቲም ካለበት ቤት ጋር ግንኙነት ሊኖር ይችላል። ሰፊ ፍቅህ ሊኖረን ለነማር ያገባናል እንደይቅ ይገባናል። فضل السعي على الأرملة والمسكين فضل ترفاتو السعي يا من كساكس على الأرملة بالا ليلات سيتو قداي والمسكين لاكم دكاما قداي من كساكس نسون لما دور نسون لما ردات ان كساكس يما درق متاب يالو ترفات من نقربت حديث نيازة فصلا قال صلى الله عليه وسلم السعي على الأرملة أرملة بالي ليلات سيت ባላግብት አይፈታች አለ ደግሞ ባሏ የሞተባት ሴት አርመላ መትባል ሲሆን የሷን ጉዳይ ለማሳካት እሷን ለመርዳት ሳይ የሚያደርግ ሚሯሯጥ ሰው ሚንገሳቀስ ሰው ወልሚስኪን ደካማ የሆነ ሰው ጉዳይ ለማሳካት ሚሯሯጥ ሚንገሳቀስ ሰው ከልሙጃሂድ ፊ ሰቢልላህ በአላህ መንገድ ጂሃድ እንደሚያደርግ ሰው ነው። ጦር ሜዳ ሄዶ ሰይፍ መዞ እንደሚዋጋ ሰው ነው። او القائم ويم اندمي قوم سونو الليلة لليتو ملو صلاة يسجد الصائم النهار قانون ملو يزوم اندمي اسال لفسو سوم اندمي عبزا ليل صلاة اندمي عبزا سونو من بارملا بال بالله چو بموتبات چو بتفتو دواري ردات بالله چو سيتوج قداي نا بمسكين باكما دكاما سووج قداي سعي ميادرك من كساكس ميردا من قد ما يوكون من قد ما يسعي الله بسدته تسمينته سلطان من قدوشن ونقروشن بماوكو تتقمو سومي ردا جهاد اندم يادرق سومو في سبيل الله اسلام نبلاي لما درق اسلام يمتو اند زيانة تقمو دكاموشن لمرداثنون جهاد يالو تورمي داهدو بمقدل بموت بچار اللم بارلوب بثم جهاد عال كچالوب بث ويم عالو جهاد اندم يادرق سومو ويم القائم الليلة ليلة سيسجد انتم يادر الصائم النهار كان سيسوم انتم ينور سونات يكن سوم ميكبرو سوال فسوم ما يمتشو ميدك مميام ليلة نستو رجم سعد مسجد ميكبرو سوال نقرقن كزورة يالو اكمد كاموشن لمرداز نيشرو ميادر كون بكنزبو بحسابو بقلبتو بتسامينتو يبيت كراي لله يبيت كراي لتعممو متاك ميا يميشلو نميادر راسو مادرق ميشلو بمادرق بيتشا ما يقدب سعي مالت مروت من كساك اسمال ሰዎችም ያግባባ የሚያስተባብር ሸሪዓን በተበገ መልኩ በእኽላስ ወይም እንደ ሙጃሂድ ነው ወይም ተንከሪት ኢባዳ እንደሚያደርግ ሰው ነው። فضل احتساب النفقه على العيال لبيتسب የሚደረግ النفقه ወጪ احتساب ማድረግ አጅሩን ከአላህ የመፈለግ ምንዳዋ فضل ትርፋቱ احتساب አጅሩን የመፈለግ ትርፋቱ النفقه ወጪ ሲደረግ على العيال بيتسب ለቤተሰብ ወጪ ሲደረግ أجروك الله كتتبك ميقن يوت الرفات. قال صلى الله عليه وسلم نبي قالوا إذا أنفق الرجل عند سووتي كاد الرجل على أهله لبي سووتو لمستول لجوتو يحتسبها أجراغ نبتا لبلو أسبو نيتو كارجل فهو له صدقة يه لسو صدقة نوار هي بزو وندوج بالاواكي نت مكنيات بجهلنا مكنيات ميكسرو تاجرنو موتاتات شوائي كارم بيقنو እንዳቅማቸው ወጪ ያረጋ ከመቶ እስከ ሺህ ነገር ግን አይነ ዩቲዩብበት ቢያውም የተበሳጩ ተረፈዛ ላይ ጥለው ይሄዳል። ነገር ግን ቢያውቁበት ይሄን ሐዲስ ቢሰሙ ቢያምኑ ቢረዱ ቢያስተውሱ በየቀኑ ውጪ ላለ ምስኪን ለማኝ بل في سبيل الله جهاد ለሚሄዱ ሰዎች ከመስጠት ለቤተሰቦች ማድረግ ይሻላል። ሌላ ቡኻሪ በዘገቡት ሐዲስ ነብይ ሰለላሁ ዐለይሂ ወሰለም መንገድ ላይ ለሚለምን ምስኪን የሰጠኸው አንድ ዲናር አንድ ብር في سبيل الله ወጪ ያደረከው አንድ ብር ለቤትህ ለሚስትህ ወጪ ያደረከው አንድ ብር ቢኖር ባጅርም ይሻለው ለቤትህ ወጪ ያደረከው ነው ብሏል ነብይ ሰለላሁ ዐለይሂ ወሰለም። ለቤቱ ወጪ የሚያደርጋባት የለም። የወጪው አይነት ደረጃው ብዛቱ ቢለያይም ግን ሰዎች ይለያያሉ። አዋቂ ሆነው የነየቱ የሚያወጡ አሉ። በየቀኑ ሰደቃ እንደሰጡ ይቆጠርላቸው ፈብዳ بمن تعول بلا صدقة سست بحالا في النتي هسر كالو تجمر بلا برا اللي من لارقوا لك بلا بثارو تنبي صلاة السلام ليلا ما اللي من لارقوا لم استهدر قوال ليلا ما اللي كتلو لالا زمد نقرس ليلا ما اللي هانتو توقع لارو تنبي صلاة السلام يجمروا كمانو كراسو لنفس ما يسفل لغاية النقر ما درقم صدقانو
ለልጆቹ ለሚስቶቹ የሚያስፈልጋቸው ነገር ማድረግም ሰደቃ ነው። ለወላጆቹ መስጠት ሰደቃ ወጪ ቴሌቶን ሲባል እርዳታ ሲባል ብዙ ሺህ ቤት የሚሰጡ አባቶቻቸው ግን ተረበው የሚሞቱ ሰዎች አሉ። ቢታመሙ ሰዎች አሉ። ምናደርጋቸው ዒባዳዎች ለነፍስ ደስታ እንዲሰጡ ብቻ ተደርገው የሚሰሩ ነው የሚመስለው ብዙ ጊዜ። አውለውያውን አናውቅም፣ ቅደም ተከተሉን አናውቅም፣ ቦታውን አናውቅም። እዳ ያለበት ሰደቃ የሚሰጥ ሰው አግባብ አይደል። አባትናቱ ልጁ እየተራበ ሚስቱ እየተራበች ሰደቃ የሚሰጥ ሰው አግባብ አይደል። አላህ አይወድም እንደዚህ አይነት የተዘበራረቀ አካሄድ። ከዋናው ጀምር ነው የሚባል ነፍሱን ያደን አንድ ሰው መጀመሪያ ከተራበች ከነፍሱ ያተረፈውን በሱ ስር በሱ ኃላፊነት አማና ተብላ ለተሰጠችው ሚስት ያድርግ፣ ለልጆቹ ያድርግ፣ ለወላጆቹ ያድርግ፣ ለእህቱ ያድርግ፣ ለአክስቱ ያድርግ። በሄደበት ሁሉ ሰው እየጋበዘ እየጋበዘች እህቱ አክስቱ የሚቀምሱትን አጥተው ውጭ ወጥተው ይለምናል አለ። እንደዚህ አይነት ሰው ከዚህ ፍቅህ ያስፈልገናል፣ ግንዛቤ ያስፈልገናል። ሴት ልጅም ለቤተሰቦቿ የምታበስለው የምታዘጋጀው ከኔ የሄደችበት አጅራል። ጾመኛ ማስፈጠር አጅር እንዳለው ተነግሯል። ነቢ ሰላቱ ወሰላም ጾመኛን ያስፈጠረ ባስፈጠራቸው ሰዎች ልክ አላህ አጅር ይሰጠዋል፣ ከነሱ አጅር ምንም ሳይቀነስ ብሏል። ባል ገዝቶ በማምጣቱ ይሄን አጅር ያገኛል። ቤተሰብ ሲያስፈጥር ምስት ሰርታ አብስላ አስበስላ በየአይነቱ ቤቱ እንደሚፈልገው አድርጋ ማምጣቷ አጅር ያስገኝለታል። ረመዳን ላይ ኩሽና ስትውል ልትሰላች አይገባም። ባስፈጠረቻቸው ሰዎች ልክ አጅር እንደምታገኝ እያሰበች ሞራል ልታገኝ ራሷን ልታነሳሳ ይገባል። ገበሬ ዘርቶ ሲያልፍ በበላ መንገደኛ ከሰማይ የበረረ መጥቶ በበላ አሞራና አዋፍ ልክ አጅር ያገኛል ብሏል ነቢ ሰላቱ ወሰላም። ከአላህ ጋር የሚሰራ ስራ አዋጭ፣ ከአላህ ጋር የሚነገር ንግድ ሁሌ ትርፋማ ነው። ስለዚህ ለአላህ ብለን ሁሉ ነገር ካደረገን አጅር እናገኛለን። አባወራ ለቤተሰቡ ወጪ ማድረግ ዋጅቡ ነው፣ ግዴታ ነው። ሳይነይት ዝም ብሎ ወጪ ካደረገ አላህ ዘንድ ቤተሰቡን አስራብክ ተብሎ ከመጠየቅ ብቻ ነው ሚድ ነው። ከነየተበት ግን ከመጠየቅም ይድናል። የሰደቃ ምርጥም አድርገሃል ይባላል። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ባለፈው ሳምንት የተጠየቁ የተወሰኑ ጥያቄዎች አሉ፣ እነሱን እንመልስ። ጀናዛ መከተል ለሴት ክልክል ነው። ሂጃቧን ጠብቃ በቅርቧ ካለው መስጂድ መስገድ ትችላለች ያሉትን ጭራሽ መከተል አትችልም የተባለው አልገባኝም፣ ሁለቱን እንዴት ነው የምናስታርቀው የሚል ጥያቄ። ሁለቱ አይጣሉም። መጀመሪያ ማስታረቅ ያስፈልጋቸው የተጣሉ አይደለም። መከተል ጀናዛውን ለመሸኘት ብሎ ከቤት መውጣት፣ ከቤት ጀናዛ ሲወጣ አንዳንድ አካባቢዎች ላይ ግቢው በሙሉ ይቀወታል፣ ሴቶች በሙሉ ወጥተው ያለቅሳል። እስከ መቃብሩ መሄድ የሚፈልጉ አሉ፣ እስከ ግቢው የሚሄዱ አሉ። በዚህ አላማ ጀናዛውን አጅቦ ለመሸኘት ብሎ መውጣት አይቻል። ጀናዛ ላይ ለመስገድ ሶላተል ጀናዛ ለመስገድ ብሎ መውጣት ግን ይቻላል። በዚህ መልኩ ከተጣሉ ማስታረቅ ይቻላል። ሌላኛው ጥያቄ በየመንገዱ ርቦናል እያሉ ለሚለምኑ አላህ ይስጥልኝ ማለት እንዴት ይታያል ካለና እነሱ እየጠየቁ ያለው ለወንጀል ወይም ደግሞ ተርፏቸው ተመችቷቸው እያለ ለተጨማሪ ሀብት እንደሆነ ካልተረጋገጠ፣ አብዛኛው ግምት ካላመዘነ ካለ መስጠት አላህ ይስጥልኝ የምንለው ከሌለን፣ አሊያ ደግሞ ችክ ብሎ ካስቸገረ እኛ ደግሞ መስጠት ካልፈለገን አህዋሉ ካላማረን አላህ ይስጥ ብሎ መሄድ ይቻላል። ነገር ግን ተርቦ ተቸግሮ እያየን ሐቅ እንዳለውም ሐቀኛ እንደሆነም እየተረዳን እጃችን ላይ ኪሳችን ላይ ብር ያለ አላህ ይስጥ ብሎ መሄድ አይገባም። አላህ ተባረከ ወተዓላ እኛን ስጡት ብሎናል። በእኛ አማካኝነት ነው የሚሰጠው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።